ኢሳር ሌሎችን መምረጥ ከኛ በላይ ማስቀደም አይዞን አትከዝ አት አላህን በማስቆጣታቸው እንጂ በሁኔታው አልተከፉም ምን አሉ ግን ላ ኢላሃ ኢላ አንት ሱብሃነከ ኢኒ ኩንቱ ሚነ ዛሊሚን ላ ኢላሃ ኢላ አንት ጌታዬ ሆይ ያለ ፍቃድ ነው ተዓላ ወአስበገ አለይኩም ኒዓመሁ ዛሂራተን ወባጢና ኢላ አስበገ አለይኩም በእናንተ ላይ አንቧቧ ሸፈናችሁ ከበባችሁ ኒዓመሁ ዛሂራተን ግልጽ በሆኑ ጸጋዎች እናንተ ማየት በቀላሉ ማየት በምትችሉ ሳይታወክ በአማን ያደረሰው ሙዓፈን ፊ በደኒ አካሉ ጤናማ ሆኖ ያደረሰው عنده قوته وقوت يومه ለጊዜው የሚጎርሰውና የዕለቱን ጉርስ ያኛው ርእስ ማመዳፋት ይላል ማመዳፋት ያለፈ ነገር አልፏል ሄዷል አብቅቶለታል ፀሐዩ ጠልቋል اذا لا تبكي عليه የተፈጨ ዱቄትን መልሶ እንደመፍጨት ነው አለ ላ ጣኢል ምንም ማያስፈልግም እሱ ወንድሞች ችግራችን ምንድነው ሁሉ ጊዜ ያለፈ ታሪክን እያስታወስን ስላለፈ ነገር እያለቀስን ያሁን ጊዜያችንን እናቀል እስትግፋር መታደርግበት እድል የለህም ዛሬ ብቻ ነው ስለዚህ ዛሬ ከወንጀል እስትግፋር ታደርጋለህ አላህን ታስታውሳለህ ليوم الرحيل لجزو كان بالحسد لليوم فقط ساعش من ورو زاري بتشان ليلا ادل يلني سلازي بقلبي وسط سناي مغبار لتكل تصو ايودكم من ما يسرى ستت ايوطالتم معناتو ان الناس لا يرفسون كلبا ميتنا سوج የሞተን ውሻ አያሳድ ካባተህ መልካም ነገርን ይወረስክ በመልካም ነገር የምትጠራ የጥሩ ሰዎችን ስነ ምግባር በራስህ ላይ መታንጸባርቅ የተወደሱ የተቀደሱ ሰዎችን አርአያ የምትከተል አንተ ያሲብ ጠልኪራም በዛው ቀጥል አትዘን አትጨነቅ ኡስቡት ኡሁደን